በባህር ዳር ከተማ እየታዩ ያሉትን የእገታና የዘረፋ ወንጀሎች ለመቆጣጠር እየተሰራ መሆኑን የከተማ አስተዳደሩ ሰላምና ጸጥታ መምሪያ ገለጸ። ህብረተሰቡ በእነዚህ ህገወጥ ተግባራት የተሰማሩ ቡድኖችና ግለሰቦችን በመጠቆም ከጸጥታ መዋቅሩ ጋር በትብብር እንዲሰራም ጥሪ ቀርቧል። ማማነሽ ገኔ ተጨማሪውን ትነግረናለች። በባህር ዳር ከተማ በተለይም ወቅታዊ የጸጥታ ችግሩን ምክንያት በማድረግ ህብረተሰቡ በሰላም ወጥቶ እንዳይገባ የሚያደርግ የእገታና ዝርፊያ ወንጀል ነዋሪዎችን ለምሬትና ለስጋት ዳርጓል። በከተማዋ የሚዘርፍና የሚያግተው አካል በቡድን ተደራጅቶ እየተንቀሳቀሰ መሆኑን የሚገልጹት የባህር ዳር ከተማ አስተዳደር ሰላምና ጸጥታ መምሪያ ኃላፊ አቶ ጌትነት አናጋው በዚህ ህገወጥ ድርጊት የተሰማሩ አካላትን ወደ ህግ ለማቅረብና እርምት ለመስጠት የህብረተሰቡ ድጋፍ ሚናው ከፍ ያለ ነው ብለዋል። ዘራፊ ቡድን አጋች ገዳይን ቡድን ለማስቆም ከተማ ላይ የሚንቀሳቀስን ለማስቆም ማህበረሰቡን የጸጥታው አካል የጸጥታው ባለቤት ማድረግ ይጠበቃል እና ማህበረሰቡ ማድረግ ያለበት ምንድን ነው? እንደዚህ አይነት መረጃዎች ሲመጡ እንግርግሪያዎች ይመጣሉ። እነዚህን እንግርግሪያዎች ለጸጥታ ኃይሉ በየአካባቢው ላሉ ጣቢያዎች ሪፖርት ማድረግ መረጃውን ለጸጥታ ኃይል ማካፈል ያስፈልጋል። ይህንን ህገወጥ ድርጊት ለመከላከል ማህበረሰቡ በጋራ ሆኖ አካባቢውን መጠበቅ እንዳለበት የገለጹት የመምሪያው ኃላፊ አቶ ጌትነት የጸጥታ መዋቅሩ ይህንን ተግባር ለመከላከል በትኩረት እየሰራ ነውም ብለዋል። ብሎክና የቀጠና አደረጃጀቶች አሉ። እነዚህን የብሎክና የቀጠና አደረጃጀቶችን ማጠናከር ያስፈልጋል። አካባቢውን ማህበረሰቡ እንዲጠብቅ ማድረግ እንቅስቃሴውን በአግባቡ በሰላማዊ መንገድ እንዲሆን ለማድረግ ያን ማድረግ ያስፈልጋል ብለን እናምናለን። እገታ፣ አፍኖ መቀማት እና ሀንግ የሚያደርጉ በዚህ ስራ የተሰማሩ በርካታ ሰዎች ተይዘዋል። የተወሰነም ኃይል ፍርድ አግኝቶ ማረሚያ የወረዱበት ሁኔታዎች አሉ። ነገር ግን አሁንም ቢሆን ያልተሻገርነው ችግር ነው። ብዙ ትልቅ ጉልበትና አቅም ሆኖ ከጸጥታ ኃይሉ ጋር እንዲደራጅ እንዲያግዝ እንፈልጋለን። በከተማው የሚካሄደው የዝርፊያና እገታ ተግባር በአብዛኛው በተሽከርካሪዎች ታግዞ የሚፈጸም መሆኑን ያነሱት የመምሪያው ኃላፊ በዚህ መንገድ የሚፈጸምን ህገወጥ ተግባር ለመከላከልም አበረታች የሆኑ ተግባራት እየተሰሩ ናቸው ብለዋል። ባለ ሁለት እግር ሞተሮችን አጠቃላይ ከተማ ውስጥ እንዳይንቀሳቀሱ እገዳ ጥለናል። ሶስት እግር ተሽከርካሪ ያላቸው እነዚህ ባጃጆች ባጃጇ ከሚፈቀድላት በላይ ሸራን በመለጠፍና ለተንቀሳቃሽ ወይም ወንጀለኛ ጋርዶ በመሄድ የሚጠቀሙበት ሁኔታዎች አሉ። ይህንን ከተማው ባወጣው ህግና መመሪያ መሰረት ሸራዎችን የግራ ሸራንና የቀኝ መጋረጃን አንስተው በነፃነት እንዲንቀሳቀሱ የማድረግ ስራዎችን ሰርተናል። ይህንም ደግሞ ማህበረሰቡ ትልቅ ችሮታ ነው የሰጠው። ወንጀለኞች ተገንና ክልላ እንዳያገኙ ስራ እየሰራችሁ ነው ያለውና ይህን አጠናክራችሁ ቀጥሉ በማለት ማህበረሰቡ ትልቅ ወንታ የሰጠበት ስራ ነው። በከተማዋ በተለያየ መንገድ የሚደረጉ ህገወጥ ተግባራትን ለመከላከል ህብረተሰቡ መረጃና ጥቆማ በመስጠት ትብብር እንዲያደርግም ጥሪ ቀርቧል።